ከ100 ሚሊዮን በላይ የእንስሳት ሀብት። በሶስት ዓመት ውስጥ ከ133 ሚሊዮን ወደ 41.5 ሚሊዮን ዶላር ያሽቆለቆለ ዘርፍ። በጥራቱና በጥንካሬው በዓለም ተወዳዳሪ የሌለው ጥሪት። ኢትዮጵያውያን ህይወታችን ከቆዳና ሊጦ ጋር በእጅጉ የተቆራኘ ነው። ልብሳችን፣ ምንጣፋችን፣ ጌጣችን ቆዳና የቆዳ ውጤት ነው። የሰው ልጅ ልብስ በመልበስ ታሪኩ ከዛፍ ቅጠል ቀጥሎ የለበሰው ቆዳን እንደሆነ ይታመናል። እስካሁን ድረስም ደረጃውን እያሻሻለ ይለብሰዋል፣ ያጌጥበታልም። ኢትዮጵያ በእንስሳት ሀብት ከአፍሪካ ቀዳሚ ስትሆን ከዓለም ደግሞ ከቀዳሚዎቹ 10 ሀገራት አንዷ ናት። ከዚህ የእንስሳት ሀብት በየዓመቱ ከ25 ሚሊዮን በላይ ቆዳና ሊጦ ለሀገር ውስጥና ለውጭ ገበያ ይቀርባል። ሀገራችን ከቆዳ ጋር ተያይዞ ያለው ሀብት ያው በተለያዩ መድረኮች ላይ እንደሚገለጸው የእንስሳት ሀብቷ በርካታ ከመሆኑ ከአፍሪካም ከቀዳሚዎቹ ተርታ የሚሰለፍ ሀብት ስላላት በዛው አግባብ የቆዳ ሀብቱም ትልቅ ነው የሚል ግምገማ አለ። ቆዳ ኢንዱስትሪው መሰረት ያለን የእንስሳት ሀብት ነው። የኢትዮጵያ የእንስሳት ሀብት በበሬ፣ በበግ፣ በፍየልም እንዲሁም ግመል ሌሎች እንስሳቶችን ጨምሮ ከፍተኛ የእንስሳት ሀብት ያላት ሀገር መሆኗን ትታወቃለች። ስለዚህ የትልቁ የኢንዱስትሪው መሰረት መነሻ የእንስሳት ሀብታችን። በኢትዮጵያ በአሁን ወቅት ከ30 በላይ የቆዳ ኢንዱስትሪዎች ያሉ ሲሆን ከ20,000 በላይ ለሚሆኑ ዜጎች የስራ እድልም ፈጥረዋል። ዘርፉ 12 በመቶ ያሉን የሀገር ውስጥ ምጣኔ ሀብትም ይሸፍናል። የጥሬ ቆዳና ሊጦ ለቆዳ ኢንዱስትሪዎች ዋና ግብዓት ሆኖ በማገልገል የቆዳ ኢንዱስትሪዎች ይህንን ፕሮሰስ በማድረግ የውጭ ምንዛሬን በማስገኘት ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ ሲያደርግ የቆየ ዘርፍ ነው። ቆዳ ሀብት ነው። ያውም ለስጋ ብለን ከምናርደው እንስሳ በቀላሉ የምናገኘው ሀብት። በ2011 ዓ.ም ከ133 ሚሊዮን በላይ የውጭ ምንዛሬ ከዘርፉ ተገኝቶ እንደነበር መረጃዎች ያመለክታሉ። ይሁን እንጂ እድገቱ እንደ ካሮት ቁልቁል ገስግሶ ባለፈው ዓመት ከዘርፉ የተገኘው 41.5 ሚሊዮን ዶላር ብቻ ነው። ሀብቱን ከጥራት ጋር ተያይዞ ጥራት ምንለው እንስሳው ከእርድ በፊት በቁሙ ያለ የምንንከባከብበት እንስሳውን የምንይዝበት እንስሳውን የምናክምበት በጣም ደካማ የኤክስቴንሽን ስራ ነው ያለው። እሱም ብቻ ሳይሆን በእርድና ከእርድ በኋላም ላይ የሚፈጠሩ ጉድለቶች ከእንስሳው የምናገኘውን ቆዳ በአግባቡ ጥራት ላይ ከፍተኛ ተጽዕኖ ያለው ሁለቱ ማስታረቅ የሚገባ ስራ አለ ማለት ነው። እንግዲህ የቆዳው ኢንዱስትሪው በሚያስገርም ሁኔታ የተመሰረተው ለቆዳ ብሎ በሚያመርት ኢንዱስትሪ አይደለም። ሁልጊዜ ከእንስሳት ሀብት ስጋ እንፈልጋለን፣ ወተት እንፈልጋለን በዋናነት። ስለዚህ ስጋ ለማግኘት በሚሰራ ስራ ውስጥ የሚገኝ ተረፈ ምርት ነው። በጣም አስገራሚ ተረፈ ምርት። ይሄ ተረፈ ምርት የሚገኘው ስጋን ለመብላት በምናረገው ሂደት ውስጥ የሚገኝ ተረፈ ምርት መሆኑ ነው።
የኢትዮጵያ ቆዳና ሌጦ በጥንካሬውና በጥራቱ ባለም አቀፍ ገበያ ከፍተኛ ተፈላጊነትን አትርፏል። ከሚመረተው ምርት 50 በመቶ የሚሆነው ለቻይና ገበያዎች የሚቀርብ ሲሆን ሆንግ ኮንግ፣ ኮሪያ፣ ብሪታንያ እንዲሁም የአውሮፓና ኤሽያ ሀገራትም መዳረሻዎቹ ናቸው። የኛ ሀገር ቆዳ በተፈላጊነቱ በብዙ መንገድ ነው። አሁን የጓንት ለመስጫማ እንዳልኩ የኛ አሜሪካን ገበያ ላይ ነው የምንሸጠው እና የኛ ጫማዎች የምናመርተው እዛ የምንልከው። ከስተመሮቹ በቆዳው ዙሪያ ደስተኛ ናቸው። ምንም ቅሬታ የለም። የኢትዮጵያ ቆዳ ዩኒክ ፊክቸር አለው። እንግዲህ ኢትዮጵያ አንድ ብራንድ አለን። ኢትዮጵያ ሃይላንድ ሺፕ የሚባል እሱ ብራንድ በጃፓን ጃይካ በሚባል በጃፓን መንግስት ብራንድ ተሰጥቶት የጃፓን መንግስት እውቅና ሰጥቶት እሱ ብቻ አይደለም በአውሮፓ ገበያም በአውሮፓ አገሮችም ሬጅስተርድ ሆኗል። በአውሮፓ ኦልሬዲ ብራንድ ተደርጎ የሱ ብራንድ በአለም ገበያ እየተሸጠ ነው። የተወሰኑ ፋብሪካዎች ያንን ብራንድ እየተጠቀሙ ያለቀለቁ ዳየ በአሁኑ ጊዜ እየሸጡ ነው ያሉት። ኢትዮጵያ ከ100 ሚሊዮን በላይ የእንስሳት ሀብት እንዳላት ይታመናል። በዚህም በየአመቱ በሚሊዮን የሚቆጠር ቆዳና ሌጦ ታመርታለች። ምርቱ በቀላሉ የሚገኝ እንደመሆኑ ከውጪ የምናስገባቸውን ምርቶች በሀገር ውስጥ ምርት በመተካት ረገድ ቀላል የማይባል ሚና ይጫወታል። የሀገር በቀል የኢኮኖሚ ማሻሻያውን በመደገፍም የሚያበረክተው አስተዋጽኦ ከፍተኛ ነው። ከስራ እድል ፈጠራ፣ ከመልማት አቅሙ፣ ከሚፈጥረው እሴትና ሀብትና ኢቭን ድህነትን ፋይት ለማድረግ በጣም ትክክለኛ መሳሪያ ቆዳ። ይሄ ቆዳ ዘርፍ ደግሞ በሀገራችን ውስጥ ትልቅ ሀብት አለ። እውቀትም ቢባል የቆዳን ኢንዱስትሪን የቆዳን ዘርፍ በደንብ የሚያውቁ ቴክኒሽያኖች ጀምሮ እስከ ባለ ሀብት ድረስ አለ። እውቀትም አለ ማለት ነው። ቀጥም ክህሎትም ያለው ይሄ ዘርፍ በጣም ትልቅ ነው። ይሄን ለዚህም ነው ከሆም ግሮን ኢኮኖሚክ ሪፎርም ጋር የተያዘ እንደ ሚኒስትሪም ያ ተወስዶ ትኩረት የተሰጠበት ለዛም ነው። ምንም እንኳን ኢትዮጵያ በቂ የቆዳ ሀብት ቢኖራትም ከቆዳው ይልቅ ለስጋው ትኩረት መስጠት፣ ቆዳ አልፊዎችና ፋብሪካዎች በቂ ኬሚካል አለማግኘት እንዲሁም የውጭ ምንዛሬ እጥረት ዘርፉን እየተፈታተነው ይገኛል። የጥሬ ቆዳው ዋጋ እጅግ ከማሽቆልቆሎ የተነሳ ለገበያ የሚቀርበው የቆዳ መጠንም በተመሳሳይ ቀንሷል። ይህን ተከትሎም አንዳንድ የቆዳ ፋብሪካዎችም የማምረት አቅማቸውን ሙሉ ለሙሉ ተጠቅመው እንዳያመርቱ ተግዳሮት ሆኖባቸዋል። የቆዳ ዋጋ ብዙም ቫሊስ ዋጋ ስለሌለው ምን አይል አረድኩ ነው እንጂ ለቆዳው ያለው ቫሊ ብዙም አይደለም፣ ዋጋ የለውም። በዛም ምክንያት እሱ ተጠንቅቆ 5 በግ ከሚያርድ ቶሎ ቶሎ ብሎ 10 በግ ቢያርድ ነው ለሱ ጥቅሙ። በዛ መሀል የሚበላሹ ይቀደዋል፣ ምን ይለዋል፣ ላይ ላይ ይከተክተዋል። በዛም ብዙዎቹ ቢያንስ በዓል ላይ 10% 20% ዳሜጅ ነው የሚሆነው። ይህ ቆዳው በጣም እየወረደ ነው። በጣም ገበያ ላይም አይቀርብልንም። ሰውም ደግሞ እያበላሸብን ነው። ከተበላሽቶ ገዝተንም ደግሞ ስናቀርበው አንዳንዴም አንቀበልም፣ ውዳቂ ነው ይሉናል። ገበያውም እየቀነሰብን እና ደግሞ ህዝቡ ራሱ ገበሬው በደንብ ጥራቱ እያሰነስ ነው። ስለዚህ እኛ አንዳንዴ ቀዳዳ የሚኖርባት ቀዳዳውም ልንገዛው ያው ዋጋ ስለሌለው እንጥለዋለን። በምንድን ነው የመጣ? ዋጋው በማነሱ ዋጋ እስከማይሰጥ ድረስ ቆዳው ተጎድቶ የስጋው ዋጋ ይበልጣል። በከፍተኛ ደረጃ ስለሚበልጥ የቆዳውን ዋጋ ከምንጠብቀው በታች ነው እንዲጎዳ ያደረገው እና ጥራቱ ላይ አለ። የገበያ ትስስሩ ላይ ቅድም እንደተነጋገር ነው ክፍተት አለ። ቆዳ እዛ ጋር ይጣላል፣ ፋብሪካዎች ቆዳ አናገኝም።
ትልቁ የጥራት ጉድለት ሆኖ የታየው በቢላ መቀደድ፣ ቅርጽ ማጣት። በቃ አሁን እንደፈለገ እየተገፈፈ እንደፈለገ ማህበረሰቡ በፊት እንደዚህ ያደርግ በጥንቃቄ ገፉ፣ ቀዳዳ እንዳይኖሩ ተጠንቅቆ ነበር የሚያመጣው። ስለዚህ ይሄ ትልቅ በእኛም በኩል ማለት እንደ ዊክነስ እና እንደ ድክመት እንደ ማህበር ራስ ወይን አድቮኬት ማድረግ ማሳወቅ መቀስቀስ የነበረብን ሰዎች እዛ ላይ እኛ ራሱ ተኝተናል። ቆዳው ሴክተር አንድ ሶስት ችግሮች አሉ ዋና የተለዩ ማለት ነው። አንደኛው ዋናው የውጭ ምንዛሬ ችግር፣ ሁለተኛው የጥሬ ቆዳና ሌጦ በጥራትም በአቅርቦትም ዝቅተኛ መሆን፣ ሶስተኛው በተለይ ለአነስተኛና መካከል ኢንዱስትሪዎች እንደ ከባድ ችግር የሆነ የመሬት አቅርቦት ወይ የማምረቻ ቦታ ችግር። እነዚህ ሶስቱ የተለዩ ችግሮች ናቸው። በዚህ ዓመት ከቆዳው ዘርፍ 61.5 ሚሊዮን ዶላር ለማግኘት የታቀደ ሲሆን ዘርፉን ለማነቃቃትም በሀገር ውስጥ ያለውን ገበያ ማበረታታት እንደሚገባ ታምኖበታል። በተለይም ኢትዮጵያ ታምርት የተማሪዎች ቦርሳና ጫማ፣ የጸጥታ ተቋማት ጫማና ቀበቶ የመሰሉ ንቅናቄዎች በስፋት ይሰራባቸዋል። አማራጭ የገበያ መዳረሻዎችን የማማተር ስራም ተጀምሯል። በተለይም የአፍሪካን ገበያ መጠቀም ቅድሚያ ተሰጥቶት እየተሰራበት ነው። የዓለም ገበያ ላይ ደግሞ ተወዳዳሪ ሆነ ለመስራት የግዴታ ምርትህን በጥራት አምርተ በሰዓቱ ማስረከብ መቻል አለብን። ተመጣጣኝ ዋጋ መስጠት አለበት። ከተቻለ ያው እነዚህ ጠንካራ ቆዳ ፋብሪኮች መደገፍ ያለባቸው ተደግፈው ወደ የተሻለ ጥራት እንዲያመርቱ እንዲሰሩ መታገዝ ያለባቸው ይመስለኛል። ሌላ ተጨማሪ ኢንሴንቲቭ ይፈልጋሉ ምናምን የሚል ጥናት በቅርብ ጊዜ ተጀምሯል በአንዳንድ የልማት አጋሮች በኢንዱስትሪ ሚኒስቴር አማካኝነት። ይሄ ጥናት አሁን ተጀምሯል። ለምን የሚለውን ወይም ተጨማሪ የሚፈልገውን ጉዳይ ማየት የምንችልበትን እድል ይሰጠናል። ግን ከጥሬ ቆዳ ስንጀምር አሁን ያለው ችግር በጣም በጣም ከባድ ችግር፣ ቀላል አይደለም። እዛ ውስጥ ያለውን ነገር መፍታት ይጠይቀናል። አንደኛው አማራጭ የአፍሪካን በተለይ የምስራቅ አፍሪካን ገበያ መጠቀም። ከሱ አኳያ በተለይ ከልማት አጋር ከጃይካ ጋር የምንሰራው ስራ አለ። የምስራቅ አፍሪካ ምንድን ነው የሚፈልገው የሚል አንድ ቲምን ባለፈው ወደ ሩዋንዳ ሄዶ አጥንቷል። የኡጋንዳ እና ሌሎች የምስራቅ አፍሪካ ገበያዎች ከውጭ ነው የሚያስመጡት። ሶ እኛ እዚህ ጎረቤት ሀገር ሆነን ያንን መጠቀም አልቻለም። አሁን ምንድን ነው መሆን ያለበት የሚለውን አጥንተን መጠናል፣ አሰስመንት ሰርተን መጠናል። ከፍተኛ የኢትዮጵያ የቦርሳም ሆነ የጫማ ያለቀለጥ ወደ ፍላጎት አላቸው እንዲያገኙ። ሶ ቀጣይ የሎጂስቲክስ እና ሌሎች የታክሲ ሾዎች በተለይ ምንድን ነው የኢስት አፍሪካ ብሎክ የሚባል አግሪመንት አላቸው እነዚህ ሀገሮች። ከዚያ ጋር ከእነዚያ ኢስት አፍሪካ ብሎክ ካንትሪ ከሌሎች ሀገሮች ለመግዛት የባይንድ የሚያደርጋቸው ህግ አለ። እሱ ላይ በውጭ ጉዳይ ሚኒስቴር እና በኢትዮጵያ ኤምባሲ ጋር ተነጋግረናል። እሱን የታክስ ኢሹ ከተስተካከለ ከፍተኛ የገበያ እድል ያለን። የውጪ ቀጥታ ኢንቨስትመንትን በማበረታታትና በማስፋት በዘርፉ የቴክኖሎጂና የእውቀት ሽግግር ማድረግ ሌላው የዘርፉ ማነቃቂያ ደውል ነው። ከዚህ ባለፈም እሴት ጨምሮ በማምረትና በመላክ የቆዳው ዘርፍ ለሀገሪቱ የኢኮኖሚ መስክ እድገት የሚያበረክተውን አስተዋጽኦ ማላቅ ለነገ የማይባል ተግባር ነው። የጥሬ ቆዳ ሰብሳቢዎችና አቅራቢዎች ደህንነቱ የተጠበቀ ቆዳ የማቅረብ እንዲሁም አምራች ኢንዱስትሪዎች በህብረት የመስራት ልምድ ሊያዳብሩ ይገባል። እንደ አገር ሀብት ቆጥሮ ሲያሳርድ ጥንቃቄ በተሞላበት እባክ አራጁን ይሄ አገር ሀብት ነው እንዳይበላሽ እንዳታበላሽው ብሎት እንትን ቢሰጠው ሀሳብ ቢሰጠው ለአገር ይጠቅማል። በዚህ መሀል ላይ ስንት ሰራተኞች ናቸው በዚህ የሚተዳደሩት? ስንት ፋብሪካ ስንት ሰራተኛ ነው ያለ? በዚህ ነው የሚተዳደረው፣ ሌላ በቆዳ ነው። ያንን አድርጎ አራጆቹም መቼም እነሱም ግንዛቤ ወስዶ ሲያርዱ በስርዓት ቢያርዱትና ወደ መረከቢያ ቦታው በስርዓት ቢያቀርቡት ይሄ ብልሽቱ እንዲቀንስ ዳሜጁ እንዲቀንስ
ብዬ መልእክቴን አስተላልፋለሁ። ቆዳ የኛ ዋንኛና ትልቁ ሀብት እንደመሆኑ ህብረተሰቡም ቢሆን ለቆዳ ፋብሪካ ያለው አመለካከት ዝቅተኛ መሆን የለበትም። እኛውን ቆዳ ስንሰራ ኤክስፖርት ስናደርግ ከ1000 በላይ ሰራተኛ ይዘን ስናመርት ኤክስፖርት ስናደርግ ከህብረተሰቡ በተለያየ ጊዜ የተለያየ አይነት ተጽዕኖ አለብን እና ያንን ሁሉ ችግሮች እየተቋቋምን እንዲሁም እንደ አካባቢ ጥበቃ ቢሮ ያሉት ባለስልጣኖች እየተባበሩን ወረዳው ላይ ያሉት ባለስልጣኖች እየተባበሩን ነው እና ለቆዳ አስፈላጊውን እንክብካቤ ሰጥተን ተባብረን ሴክተሩን ብናሳድግ የተሻለ ነው እላለሁ። ዘርፉን ለማሳደግ ሁሉም ማዕከሉም ኢንዱስትሪ ሚኒስትርም የሌሎች ባለድርሻ ግብርና ሚኒስትርም ንግድና ቀጠና ትስስርም እንደዚሁ የገበያውን ስርዓት የሚያሳልጥ እሱ ስለሆነ እና የጥሬ ቆዳና ሌጦ ሰብሳቢዎችም ከእርድ ጀምሮ እስከ መጨረሻው ድረስ እስከ ፋብሪካ እስከሚደባ ድረስ ከፍተኛ ጥንቃቄ ማድረግ በጥንቃቄ ሰብስቦ ለፋብሪካዎች እንዲደርሱ ማድረግ ፋብሪካዎች ደግሞ በወቅቱ ገዝተው ወደ ምርት ቀይረው ለሚፈልገው ምርት ማዋል እንዳለባቸው ይሄ ሁሉ ባለድርሻ አካላት የሚሰራ ስራ እንጂ ያንድ አካል ብቻ የሚተው አይደለም። በቅርቡ መንግስት ከውጭ እንዳይገቡ ከከለከላቸው ምርቶች መካከል የቆዳ ውጤቶችም ይገኙበታል። ይህም የሀገር ውስጥ ምርትን ከማበረታታት ባለፈ ለዘርፉ እድገት ከፍተኛ አስተዋጽኦ እንደሚያበረክት ተስፋ ተጥሎበታል።